ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። አብዛኞቻችሁ እጅ ስራሽን የት ነው የምናገኘው የምትሉኝ ልጆች አላችሁ። አሁን ክረምት ስለሆነ የተወሰነ ግማሽ ቀን እረፍትም ስላለኝ ስራዎችን እሸጣለሁኝ። አብዛኛውን ጊዜ እዚህ የምኖርበት ሀገር ብቻ ነበረ የምሸጠው። አሁን ግን ወደ ተለያዩ ሀገሮች መላክ ጀምሬያለሁ። አብሶ አውሮፓ የምትኖሩ ልጆች የምትፈልጉ ከሆነ በኢንስታግራም ወይንም ፌስቡክ ላይ ኢትዮ ክሮሼት ብላችሁ ታገኙኛላችሁ። እዛ ላይ አናግሩኝ፣ እመልሳለሁኝ። በተጨማሪም በቀን ስንት ሰዓት ትሰራለሽ አይደክምም ወይ ብላችሁኝ የጠየቃችሁኝ ልጆች አላችሁ። በቀን አብዛኛውን ጊዜ የምሰራው ከሰዓት ላይ ነው እና አመሻሽ አካባቢ ላይ ጠዋት ላይ ስራ ስላለኝ ከሰዓት ላይ እንደዚህ ቁጭ ብዬ አንዳንድ ጊዜ ረጅም ሰዓት የምሰራበት አለ ከ5 እስከ 6 ሰዓት። ግን አብዛኛውን የምሰራው ከ2 እስከ 4 ሰዓት ያህል ነው። እንደዚህ የእጅ ስራዎችን ከጨረስኩኝ በኋላ የማደርገው የዕለት ተዕለት ስራዬ ማለት እችላለሁኝ። የሰራሁትን ዳንቴሎች በሙሉ ድጋሚ ቼክ አድርጋቸዋለሁኝ። የምልከውም ወይንም እዚህ መተው የሚወስዱ ካሉ ከማስረከቤ በፊት እንደዚህ እላያቸው ላይ ክሮች ካሉ የተቋጠረበትን ቦታ ምናምን ቼክ አደርግና ክሮቹን እቆርጣለሁኝ። ያው አንዳንድ ጊዜ ስራው ቆንጆ ቢሆንም እላዩ ላይ እንደዚህ የተረፈ ክር ቋጠሮ የበዛበት ካለ ደንበኞችን አይወዱትም። ስለዚህ እንደዚህ ቆራርጣለሁኝ። የምንቆርጣቸውን ክሮች ከዚህ በፊት ነግሬያቸዋለሁኝ፣ አልጥላቸውም። እኔ በጣም ብዙ ዳንቴሎች ስለምሰራ ቶሎ ይጠራቀማሉ። እንደዚህ ወንበር ላይ ለምንቀመጥበት ትራስ ምናምን እሰራበታለሁኝ ከሰበሰብኩት በኋላ ማለት ነው። ከዛ ቀጥዬ የማደርገው የሰራሁትን ዳንቴል ሁል ጊዜ በሜትር እለካለሁኝ። አይነቱን ደግሞ በፎቶ አነሳና ስንት መጠን እንዳለው በጎን ወይንም ርዝመቱን እጽፍና አስቀምጠዋለሁኝ። በፎቶ ለሚያዙኝ ሰዎች ምን ያህል ሰንቲሜትር እንደሆነ ወይንም ሜትር እንድነግራቸው ይጠቅመኛል። ከዛ ቀጥሎ የማደርገው ስንት ቁጥር ለምሳሌ 5 ፒስ 10 ምናምን የሚታዘዝ ከሆነ ሰርቼ ጨርሻለሁኝ ብዬ አንዳንድ ጊዜ የምሳሳትበት አጋጣሚ ያለ 10 ተብሎ ወይ 9 ብቻ ሰራለሁኝ። እንደዛ እንዳይሆንብኝ እቆጥራቸዋለሁኝ። እንደዚህ ካርቶን ውስጥ ይሄ ወደ ሌላ ሀገር የሚላክ ነው። ካርቶን ውስጥ እንደሚገባ አድርጌ በደንብ እንደዚህ አጣጥፌ አስቀምጣለሁኝ። ከዛ ወደ ፖስታ ቤት ጉዞ እናደርጋለን። እንደዚህ ካዘጋጀሁኝ በኋላ ማለት ነው። ፖስታ ቤቱ ከምኖርበት ቤት በጣም ሩቅ አይደለም፣ ቀረብ ያለ ነው። እዛ ሄጄ እልካለሁኝ ማለት ነው። እንደዚህ ነው የማደርገው። በሳምንት 2 ወይንም 3 ጊዜ ፖስታ ቤት የሚላክ እቃ ካለኝ፣ አብዛኞቹ ግን ቤቴ ድረስ መተው ነው የሚገዙኝ። በተረፈ የምትፈልጉ ካላችሁ በድጋሚ አናግሩኝ እላችኋለሁ። መልካም የስራ ጊዜ የትምህርት ጊዜ እንዲሆንላችሁ እመኛለሁኝ። ሰላም፣ ጤና፣ ፍቅር ለሁላችሁም እንዲሁም ለሀገራችን ሰላሙን እንዲያወርድ እመኛለሁኝ። ባላችሁበት በድጋሚ ሰላም ሁኑልኝ። ሰላም